ኮቶሊክ አምልኮ ማከለ ቴሌቪዥን አገልግሎት ታችንን ለስማ ታችን ኢየሱስ ክርስቶስ ናዛብ በአብ ወልድና በመንፈስ ያጠመቃችኋቸው ያዘዝኳችሁን ሁሉም ጠብቁ እያሰማራችኋቸው ደቀ መዛሙርት አድርጓቸው ብሎ ሐዋርያት ባዘዛቸው መሠረት ጌታ ብርሃን ያልበራላቸው ወገኖች ወደ ብርሃን በመምጣት ክርስቲያኖች ሁሉ ይህንን ታላቅ ተልእኮ ታላቅ ትጋት ልንፈስ ሁላችሁንም በጌታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እንደምን አላችሁ? ደህና ናችሁ? በዛሬው ክፍለ ጊዜያችን ካሁን በፊት የጀመርነውን እግዚአብሔር ቃል ክፍል እንጨርሳለን። ለእግዚአብሔር ፈቃድ የምንመለከተው ክፍል የማርቆስ ወንጌል ምዕራፍ 12 ከቁጥር 35 ጀምሮ እስከ መጨረሻው ያለው ይሆናል። አስቀድሜ የተወሰኑ ቁጥሮችን ካነበብኩ በኋላ እግዚአብሔር አምላካችን እንደተለመደው እንዲያስተምረን እንጸልያለን። ቃሉ እንደዚህ ይላል። ኢየሱስም በመቅደስ ሲያስተምር መልሶ እንዲህ አለ፣ ጻፎች ክርስቶስ የዳዊት ልጅ ነው እንዴት ይላሉ? ዳዊት ራሱ በመንፈስ ቅዱስ ጌታ ጌታዬን ጥላቶችን የግርህ መርገጫ አስካደርግልህ ድረስ በቀኜ ተቀመጥ አለው አለ። ዳዊትም ራሱ ጌታ አለው፣ እንዴትስ ልጁ ይሆናል? ብዙ ሕዝብም በደስታ ይሰሙት ነበር። ሲያስተምርም እንዲህ አለ፣ ረጃጅም ልብስ ለብሰው መዞርን፣ በገበያ ሰላምታን፣ በምኩራም የከበሬታን ወንበር፣ በግብርም የከበሬታን ስፍራ ከሚወዱ ከጻፎች ተጠበቁ። የመበለቶችን ቤት የሚበሉ ጸሎታቸውንም በማስረዘም የሚያመካኙ እነዚህ የባሰ ፍርድ ይቀበላሉ። አሜን። ጌታ አምላካችን እንዲያስተምረን እንጸልያለን። ሁሉን የምትችል የዘላለም አምላክ እግዚአብሔር አባታችን ሆይ በዚህ ሰዓት አቤቱ ለእኔም ለወገኖቼም ሕያው ቃልህን ገልጠህ አስተምረን። እግዚአብሔር ሆይ እንደዚሁ ቃልህን ሰምተን በእውቀት ደረጃ ተቀብለን ልናውቀው ብቻ ሳይሆን በሕይወታችን ላይ በእውነት ለውጥ የሚያመጣ ተጽዕኖ የሚያመጣ አቅጣጫችንን የሚለውጥ አመለካከታችንን የሚለውጥ እንዲሆንልን ከክፉ ስራችን ተመልሰን በጽድቅና በእውነት እንድንመላለስ እንዲያደርገን መንፈስ ቅዱስ በዚህ ሰዓት እንዲያግዘን እንጸልያለን። ቃልን እንዳንሰማ ሐሳብና ፈቃድ እንዳይገለጽልን የሚከለክል የጥላት የዲያብሎስ አሰራር፣ የራሳችን ስንፍና፣ የኃጢአት ጉልበት በክርስቶስ ኢየሱስ ስም የተሰበረ ይሁን። እግዚአብሔር ሆይ አቤቱ እኔንም ወገኖቼን ተናገረን በክርስቶስ ኢየሱስ ስም አሜን። ጌታ ኢየሱስ ክርስቶስ የማን ልጅ ነው? ስለ ክርስቶስ ኢየሱስ ማወቅ በዘላለም ህይወታችን ላይ በእኛ በእናንተ ህይወት ላይ ትልቅ ተጽዕኖ አለው፣ ወሳኝም ነው። ክርስቶስ ኢየሱስን አለማወቅ፣ ክርስቶስ ኢየሱስን አለመረዳት እኔና እናንተ የዘላለም ህይወት እንዳናገኝ እንዳንቀበል ሊከለክለን ይችላል። በተለይ ያለፉትን ክፍል ስንመለከት ጌታችን ኢየሱስ ክርስቶስን እንዴት አድርጎ የአይሁድ መሪዎች፣ ካህናቶች፣ የካህናት አለቆች፣ ሌሎችም ጸሐፍቶችም ሄሮድሳውያንም መጥተው በተለያየ መንገድ እሱን ለማዋረድ እና በህዝብ ዘንድ ተቀባይነት እንዳያጣ ለማድረግ ብዙ ጥያቄ ሲጠይቁት ነበር። ነገር ግን ክርስቶስ ኢየሱስ በትህትና በፍቅር እነሱ ሊገባቸው በሚችል መልኩ ሊረዱት በሚችል መልኩ በእውነት እውነትን ገለጸላቸው፣ ብርሃን አበራላቸው። በእርግጥ እነሱ የብርሃን ልጆች ስላልሆኑ መልሱ ሁሉ አላስደሰታቸውም፣ እንደውም ብዙዎቹን አሳፈራቸው። ብዙ ጊዜ በእውነት የማይመላለስ ሰው፣ እውነትን የማይፈልግ ሰው እውነት ሲነገር ደስ አይለው፣ ምክንያቱም በሐሰት ስለሚኖር በጨለማ ስለሚኖር ሀሳቡና አካሄዱ ሁሉ እንደ ጠላት ዲያብሎስ ስለሆነ እውነትን መስማት አይፈልግም። እና ጌታ ኢየሱስ ለነዚህ ለጠያቂዎቹ በተደጋጋሚ የመጡ
ለጠየቁት መልስ ሲሰጥ ኦነቲን ሲገልጽ ብዙዎቹ ደስተኞች አልነበሩ። አገሪን ክርስቶስ ኢየሱስ ማንንም ለማስደሰት ማንንም ለማሳዘን ብሎ ሳይሆን ኡነት ስለሆነ ኡነትንም መናገር ስለአለበት ለጥያቄዎቻቸው ሁሉ አግባብ የሆነ መልስ ሰጥቷል። በዚህ ክፍል ላይ ግን ጌታችን ኢየሱስ ክርስቶስ እሱ ራሱ ነው ጥያቄ ያነሳው። ለነዛ ይጠይቁት ለነበሩ የተለያየ ያልሆነ ጥያቄ አንስተው የጌታችን የክርስቶስን አገልግሎት ለማበላሸት ሐሳብ ለነበራቸው ሰዎች ለነሱ የሚጠቅም ለሚሰሙ ሰዎች የሚጠቅም ጥያቄ አነሳ። ጥያቄው በራሱ ላይ ነው። ብዙ ጊዜ ጻፍቶች ክርስቶስ የተቀባው መሲሁ እሱ የዳዊት ልጅ ነው ብለው ያስተምሩ ስለነበረ በዚህ ሐሳብ ላይ ክርስቶስ ኢየሱስ ጥያቄ አነሳ። ራሱ ዳዊት አለ ጌታ ኢየሱስ ክርስቶስ በዚህ ክፍል ስንመለከት መሲሁን እግዚአብሔር አምላክ ጌታዬን ጥላቶችህ በግርስር የግር መርገጫ አስካድርግልህ ድረስ በቀኝ ተቀመጥ አለው። ዳዊት ጌታዬ ብሎ የሚጠራው ከሆነ እንዴት አድርጎ መሲሁ እንደገና የዳዊት ልጅ ሊሆን ይችላል? ይህን ጥያቄ ክርስቶስ ኢየሱስ ለነዚህ የሕዝብ አስተማሪዎች የእግዚአብሔርን ቃል እናውቃለን ከኛ በላይ የእግዚአብሔርን ቃል የሚያውቅ ሰው የለም ብለው ለሚሉ ሰዎች ይህን ጥያቄ አነሳላቸው። ጥያቄው ግልጽ ነው። ጥያቄው አጭር ነው። ለዚህ መልስ መስጠት አለባቸው። ምክንያቱም የእግዚአብሔርን ቃል እናውቃለን ስለሚሉ ስለ መሲሁም አመጣጥ ከየት እንደሚመጣ ስራው፣ አገልግሎቱ፣ የሚመጣበት ሐሳብና ፈቃድ ምን እንደሆነ ጠንቅቀን እናውቃለን ለሚሉ ሰዎች ይሄ ጥያቄ ሲነሳ ወዲያውኑ መልስ መስጠት መቻል ነበረባቸው። ነገር ግን የሚገርመው ነገር አንድም ጻፍት ማለት አንድም ተምረናል የሚል የመጽሐፍ ቅዱስ አዋቂ ለዚህ መልስ የሰጠ የለም። ወገኖቼ ጌታችን ኢየሱስ በዚህ ቦታ ላይ ያነሳው ጥያቄ እነዚህ ሰዎች አይናቸው እንዲፈጥ በሰዎች ፊት እንዲዋረዱ ፈልጎ ሳይሆን መሲሁን ማወቅ አለባቸው። የእግዚአብሔር ፈቃድ በመሲሁ ውስጥ እንዴት እንደሚገለጥ መረዳት አለባቸው። የተሳሳተ ግማሽ እውነት ይዘው እነሱም ስተው ህዝቡን እንዳያስቱ ክርስቶስ እውነትን መግለጥ አለበት። ስለዚህ አሁን ክርስቶስ ኢየሱስ ባነሳው ጥያቄ ላይ መልስ አልነበራቸው። ነገር ግን እውነቱ ምንድን ነው? ክርስቶስ ኢየሱስ በእርግጥ የማን ልጅ ነው? ዳዊት ጌታዬ ካለ አምላኬ ጌታዬን ጥላቶችን በግርህ መግረጫ እስካደር ድረስ አንተ በቀኝ ተቀመጥ ብሎታል ካለው እንዴት አድርጎ ነው ለዳዊት ልጅ የሚሆነው ብሎ ነው ክርስቶስ ኢየሱስ ይህን ጥያቄ ያነሳው። ይህንን አስቀድመን ባጭሩ ለማየት ሞክረናል። ክርስቶስ ኢየሱስ የዳዊት ልጅ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ልክ ነው በስጋ ከዳዊት ዘር ነው የመጣው። የእግዚአብሔር ቃል ይህንን አስረግጦ ይናገራል። ለዳዊት እግዚአብሔር አምላክ አስቀድሞ ቃል ገብቶለታል። እግዚአብሔር ከሱ ከዘሩ ንጉስ እንደሚያስነሳ የተቀባ መሲህ እንደሚመጣ ያም ንጉስ ንጉስነቱ መንግስቱም የዘላለም እንደሚሆን መንግስቱ እንደማይፈርስ አስቀድሞ እግዚአብሔር ለዳዊት ተናግሯል። ስለዚህ እግዚአብሔር በገባው ቃል መሰረት ቃሉን መፈጸም አለበት። ነገር ግን ይሄ ብቻ አይደለም እውነቱ። ያ ከዳዊት ዘር የሚመጣው ከዳዊት ዘር መጥቶ የሚነግሰው መሲህ የዳዊት ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ነው፣ ወይም በሌላ መልኩ ራሱ አምላክ ነው። ስለዚህ አሁን ጸሐፍት ይህንን ስለማያውቁ ነው ክርስቶስ ኢየሱስ ለማስረዳት ይህንን ጥያቄ ያነሳው። እኔና እናንተም ስለ ክርስቶስ ኢየሱስ አሁንም በቂ ግንዛቤ በቂ እውቀት ሊኖረን ያስፈልጋል። በመዝሙር 110 ላይ ያለውን መዝሙር 110 ቁጥር 1 ላይ ያለውን አንስቶ ነው ክርስቶስ ኢየሱስ የሚናገረው። መዝሙር 110 ቁጥር 1 ምን ይላል? እግዚአብሔር ጌታዬን ጠላቶችህ ለግህ መርገጫ እስካደርግ ድረስ በቀኝ ተቀመጥ አለው። ይህን ነው ኳት ያደረገው ክርስቶስ ኢየሱስ። ዳዊት እንደዚህ ብሏል ያለው ከመዝሙር 110 ቁጥር 1 ላይ ነው። ነገር ግን በብሉይ ኪዳን ላይ ጌታችን ኢየሱስ ክርስቶስ ከዳዊት ዘር እንደሚመጣ የተስፋ ቃሎች ነበሩ። ይሄ እውነት ነው፣ የሚካድ አይደለም። ነገር ግን ይሄ ብቻ አይደለም እውነቱ፣ ሌላም እውነት አለ ነው የእግዚአብሔር ቃል የሚናገረን ክርስቶስ የሚናገረን። በኢሳይያስ ምዕራፍ 7 ቁጥር 14 ላይ ምን ይላል? ስለዚህ ጌታ ራሱ ምልክት ይሰጣቸዋል። ይሄ የተነገረው ቃል ለዳዊት ቤት ለንጉሱ ነው የተነገረው።
በዛን ዘመን በጭግር በጭንቁስ ነበር እግዚአብሔር ምልክት እንደሚሰጠው በነቢዩ ኢሳይያስ በኩል ከተናገረ በኋላ ለንጉሱ ጠየቀው ምን ምልክት ትፈልጋለህ ስለው አይ እኔ አምላኬን አልፈታተንም ምልክት አልፈልግም ሲል ነገር ግን የእግዚአብሔር ፈቃድ ያ መልስ ትክክል ስላልነበረ የንጉሱ መልስ ትክክል ስላልነበረ በዛ አስተካክሎ ነቢዩ እግዚአብሔር የሚለውን ለንጉሱ ገለጸለት ለዳዊት ልጅ ገለጸለት ምን አለው ስለዚህ ጌታ ራሱ ምልክት ይሰጣቸዋል አንተ ምልክት አትፈልገው ጌታ ራሱ እግዚአብሔር ራሱ ምልክት ይሰጣቸዋል እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳለች ስሙንም አማኑኤል ብላ ትጠራዋለች ይላል አማኑኤል ማለት እግዚአብሔር ከኛ ጋር ነው ማለት ነው ስብቻም አይደለም በኢሳይያስ ምዕራፍ 11 ከቁጥር 1 ጀምሮ እስከ 5 ያለውን ብንመለከት አሁንም ስለ መሲሁ የተነገረ ከዳዊት ስር ከዳዊት ቤተሰብ እንደሚመጣ የሚናገር የእግዚአብሔር ቃል የትንቢት ቃል አለ ቃሉ ምንድነው የሚለው ከእሴይ ግንድ በትር ይወጣል ከእሴይ ግንድ በትር ይወጣል ከስሩም ቁጥቋጥ ያፈራል የእግዚአብሔር መንፈስ የጥበብና የማስተዋል መንፈስ የምክርና የኃይል መንፈስ የእውቀትና እግዚአብሔርን የመፍራት መንፈስ ያርፍበታል እግዚአብሔርን በመፍራት ደስታውን ያያል አይኑ እንደምታይ አይፈርድም ጆሮም እንደምትሰማ አይበይን ነገር ግን ለድሆች በጽድቅ ይፈርዳል ለምድርም የዋሆች በቅንነት ይበይናል በአፉም በትር ምድርን ይመታል በከንፈሩ እስትንፋስ ክፉዎችን ይገድላል የወገቡ መታጠቂያ ጽድቅ የጎኑ መቀነት ታማኝነት ይሆናል አሁን ይሄ የሚነገረው ከዳዊት ዘር ስለሚመጣው ስለመሲሁ ነው ይሄ እውነት የሆነ የትንቢት ቃል ነው ከእሴይ ግንድ ቁጥቋጥ እንደሚወጣ ትንሽ ቀንበት ትንሽ የምትመስል ነገር እንደሚወጣ ግን በሱ ላይ የእግዚአብሔር መንፈስ እንደሚያርፍበት የእግዚአብሔርን የመፍራት መንፈስ የጽድቅ መንፈስ የእውቀት የጥበብ መንፈስ በሱ ላይ እንደሚሆን ከዚያም የተነሳ ለድሆች በጽድቅ እንደሚፈርድ ይናገራል እሱ ብቻም አይደለም የወገቡ መታጠቂያ ጽድቅ የጎኑ መቀነት ታማኝነት እንደሌሎቹ አጭበርባሪ አይደለም እንደሌሎቹ እግዚአብሔር መፍራት በውስጡ የሌለበት አይደለም በጽድቅና በታማኝነት እግዚአብሔርን የሚያገለግል ነው ይላል እንደውም ዝቅ ብለን ብንመለከት በሱ ግዛት ውስጥ ነብርና ፍየል አንበሳና ላም አብረው በሰላም እንደሚተኙ እነዚህ በተፈጥሮ ጠላቶች የሆኑት ተስማምቶ እንደሚኖሩ ይናገራል አዎ ጠላትነትን እግዚአብሔር በልጁ በኢየሱስ ክርስቶስ የኃጢአትን ግድግዳ ካስወገደ በኋላ አብረው ሊሆኑ የማይችሉ ወደ አንድነት እንደሚመጡ ስለ ክርስቶስ የተነገረ የትንቢት ቃል ነው ስለዚህ ክርስቶስ ኢየሱስ አዎ ከዳዊት ቤተሰብ እንደሚመጣ የእግዚአብሔር ቃል ይናገራል ከዚህም የተነሳ በሁለተኛ ሳሙኤል ምዕራፍ 7 ቁጥር 8 እንደገና ከቁጥር 12 እስከ 17 ያለውን አነባለሁ ቀጥታ ለዳዊት የተሰጠው የተስፋ ቃል ወይም የትንቢት ቃል ነው ምን ይላል አሁንም ዳዊትን ባሪያዬን እንዲህ በለው በነቢዩ በኩል ነው እግዚአብሔር ለዳዊት የሚናገር የእስራኤል ጌታ እግዚአብሔር እንዲህ ይላል ወገኖች እግዚአብሔር ከተናገረ ይሆናል ሰው የተናገረው ነገር አይፈጸምም በፍጹም ብዙ ጊዜ ሲፈጸም አናይም ብዙ ቃል ሰው ይገባል ቃሉን ለመፈጸም ሰው ጉልበትም የለውም ግን እግዚአብሔር የሚናገረው ይሆናል ምን አለው ለዳዊት አንተ መንገዱን ስትከተል በሕዝቤ በእስራኤል ላይ አለቃ ትሆን ዘንድ ከበግ ጥበቃ ወሰድኩ ጌታ ስም የተባረከ ይሁን ዳዊት የሚባል ትልቅ ስም ከማግኘቱ በፊት ንጉስ ከመሆኑ በፊት በግ ጠባቂ እረኛ ነበር እግዚአብሔር ከታች የሚያነሳ አምላክ ዳዊትን ከበግ ጥበቃ ነው ያነሳው ወላችንንም እግዚአብሔር በጸጋው ከወደቅንበት እንዳነሳን እንደሚያነሳንም ወገኖች ዳዊትን ከታች ነው ያነሳው ድሮ ንጉስ ሆኖ አልተወለደም ዳዊት እና ወሰድኩ ቁጥር 12 እድሜህም በተፈጸመ ጊዜ ከአባቶች ጋር ባንቀላፋህ ጊዜ ከወገብህ የሚወጣውን ዘርን ካንተ በኋላ አስነሳለሁ መንግስቱንም አጸናለሁ እርሱ ለስሜ ቤት ይሰራል የመንግስቱም ዙፋን ለዘላለም አጸናለሁ እኔም አባት እሆነዋለሁ እርሱም ልጅ ይሆነኛል ክፉ ነገርም ቢያደርግ ሰው በሚቀጣበት በትርና በሰው ልጆች መቅጫ እገስጸዋለሁ
ከፊቴ ከጣልኩት ከሳው እንዳራኩ ምረቴን ከሱ አላርቅም። ቤትና መንግስትህም በፊቴ ለዘላለም ይጠነክራል፣ ዙፋን ለዘላለም ይጸናል። እንደዚህ ቃል ሁሉ እንደዚህም ራእይ ሁሉ ናታን ለዳዊት ነገረው ይላል። ጌታ ስሙ የተባረከ ይሁን። ተመልከቱ፣ ዳዊት የእግዚአብሔርን ቤት ለመስራት ፈልጎ ነቢዩ ናታንን አማከረ። እባክህ እኔ ይህንን በመሰለ በሚያምር ቤት ውስጥ በዝግባ እንጨት በተሰራ ቤተ መንግስት ውስጥ እየኖር የእግዚአብሔር ማደሪያ ግን በድንኳን እንዴት ይሆናል? እባክህ ቤተ መቅደስ ብሰራስ ምን ይመስላል ብሎ ነቢዩን አማከረው። ነቢዩ ደግሞ ምን አለበት መልካም ነው አለው። ግን ይህንን ብሎ ነቢዩ ከሄደ በኋላ ለነቢዩ እግዚአብሔር ተናገረ፣ የለም የለም አለ። አዎ መልካም ሀሳብ ነው ያሰብከው፣ ቅን ሀሳብ ነው ያሰብከው። ግን አንተ አይደለም ቤቴን የምትሰራልኝ፣ ካንተ ወገብ የሚወጣ ካንተ ልጆች መካከል የኔን ቤት የሚሰራ አስነሳለሁ። እኔ አንተን አዎ ከታች አንስቼሃለሁ፣ አንግሼሃለሁ፣ አክብሬሃለሁ። ግን ዘመንህን ፈጽመ አገልግሎትህን ፈጽመ ስትሄድ እኔ ግን ካንተ ልጆች መካከል አስነሳለሁ። እሱ ቤቴን ይሰራልኛል፣ መንግስቱንም ማጽና ለዘላለም ይላል። እንደምናውቀው ከዳዊት በኋላ የነገሰው ልጁ ሰለሞን ነው። ሰለሞን በምድር ያለውን የእግዚአብሔርን ቤተ መቅደስ ሰርቷል። ነገር ግን የሚገርመው ነገር ያ ሰለሞን ለተወሰነ ጊዜ እንደ እግዚአብሔር ፈቃድ ከሄደ በኋላ እግዚአብሔርን ባለመታዘዝ እግዚአብሔርን አሳዘነ። የእግዚአብሔርን ልብ በእውነት በሐዘን ሞላ። በዛው በኢየሩሳሌም ውስጥ ጣዖት አምልኮ እንዲካሄድ ለሚስቶቹ ፈቅዶ ቤተ ጣዖትንም ሰራ። የሚስቶችን አማልክቶች ማምለክ ጀመረ። ከዛ የተነሳ እግዚአብሔር በሰለሞን ላይ ተቆጣ። እስራኤልን ለሁለት እንደሚከፍል እግዚአብሔር ተናገረ። እና ባጭሩ አሁን በዚህ ክፍል ላይ ስንመለከት ለዘላለም የሚጸና መንግስት እግዚአብሔር ተናግሮ እያለ ገና በሰለሞን ጊዜ ራሱ ከሰለሞን በኋላ የዳዊት መንግስት ለሁለት ሲከፈል እንመለከታለን። ታዲያ የዳዊት ልጅ ሰለሞን ነው እግዚአብሔር የሚናገር አይደለም። ምክንያቱም የእሱ መንግስት ለዘላለም አልጸናም። ከዚያ በኋላ እንደውም የይሁዳ መንግስት በ586 ዓመተ ዓለም በባቢሎን ተማርከው ኢየሩሳሌም ፈርሳ ቤተ መቅደሱ ተቃጥለው በምርኮ ሲሄዱ እንመለከታለን። ነገር ግን በዚህ ቦታ ላይ እግዚአብሔር የሚናገረው ስለ ሰለሞን ሳይሆን የሚናገረው ስለ መሲሁ ነው። መንግስቱ የዘላለም መንግስት መንግስቱ የዘላለም ሆኖ እንደሚጸና እንደማይናወጥ እንደማይፈርስ የሚነገርለት መሲሁ ነው እና በእርግጥ ጌታችን ኢየሱስ ክርስቶስ ከዳዊት ቤት ነው የሚመጣው። እንደ እግዚአብሔር ቃል መሰረት ልክ እግዚአብሔር በነቢዩ እንደተናገረ አስቀድሞ በኢሳይያስ እንደተናገረ በዚህም አስቀድመን ባየነው በነቢዩ በናታን በኩል ለዳዊት እንደተናገረ እግዚአብሔር አምላክ በጊዜው ልጁን ኢየሱስ ክርስቶስን ከዳዊት ቤቱ ሲያመጣው እንመለከታለን። በማቴዎስ ወንጌል ምዕራፍ 1 ቁጥር 18 ጀምሮ ያለውን እንመልከት። ምን ይላል? የኢየሱስ ክርስቶስም ልደት እንዲህ ነበረ። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። እዚህ ላይ እንደምንመለከተው ማርያም የጌታችን የኢየሱስ ክርስቶስ እናት ዮሴፍ ለሚባለው ለዳዊት ልጅ ወይም ከዳዊት ዘር ለተወለደው ለእሱ ታጭታ ነበረ። ነገር ግን ለእሱ ትታጭ እንጂ በመካከል እግዚአብሔር መልአኩን ገብርኤልን ልኮ ለእሷ አንድ የሆነ አስገራሚ የሆነ ቃል ነገራት። እግዚአብሔር እንደመረጣት የእግዚአብሔር መንፈስ በእሷ ላይ እንደሚመጣ በእሷ ውስጥም ደግሞ የልዑ የእግዚአብሔር ልጅ እንደሚጸነስ ያም ደግሞ ሕፃን ተወልዶ ታላቅ እንደሚሆን የዳዊትን መንግስት እንደሚሰጠው ዙፋኑን እንደሚሰጠው ይሄ ቃል ለማርያም ተነገራት። በዚያን ጊዜ አስቀድማ ደነገጠች። ምክንያቱም ይሄ ቃል አስደንጋጭ ነው ወገኖች። ሁልጊዜ ልጅ የሚወለደው በወንድና በሴት ግንኙነት ነው። አሁን ግን እግዚአብሔር መልአኩ ልኮ ለዚች ትንሽ ብላቴና ልጃገረድ የሚናገረው በአንቺ ውስጥ የሚመጣው የልዑል የእግዚአብሔር ልጅ ነው። ምንም የወንድ ግንኙነት በሌለበት በመንፈስ ቅዱስ አማካኝነት የሚጸነስ እንዲሆን ሲናገራት ከአሁን በፊት ሆኖ የማያውቅ ነገር ነው። በእውነት ወገኖች እንኳንስ ሆኖ የማያውቅ ነገር ሆኖም እንኳን የሚያውቅ ነገር እግዚአብሔር እንዲህ ይሆናል ብሎ ቢናገር ከጠበቅነው ውጭ ከሆነ ያስደነግጣል። ነገር ግን እሷ
ይሄ እንግዲህ የእግዚአብሔር ፈቃድ ከሆነ አለች። እኔ ወንድ ስለማላውቅ እንዴት ይሆን አብላ ስጠይቅ በሆኑ ለእግዚአብሔር የሚሳነው ነገር የለም ሲላት መልአኩ እንግዲያስ የእግዚአብሔር ባሪያ አንተ እንዳልከው አምላኬ እንደፈቀደው ይሁንልኝ ብላ የእግዚአብሔርን ቃል ተቀበለች። ስለዚህ ከዮሴፍ ጋር ምንም አይነት ስጋዊ ግንኙነት ሳይኖራት በማርያም ማህፀን ውስጥ መንፈስ ቅዱስ ኢየሱስ ክርስቶስ እንዲጸነስ አደረገ። ይህንን ነው ይህ ቃል የሚናገር። እናቱ ማርያም ለዮሴፍ በታጨች ጊዜ ሳይገናኙ ከመንፈስ ቅዱስ ጸንሳ ተገኘች። በቃ ይሄ የእግዚአብሔር ልዩ አሰራር ነው። በሰው አእምሮ በሰው አስተሳሰብ በፍጹም የሚሆን ነገር አለም፣ ግን እግዚአብሔር ፈጣሪ ነው፣ ምን ይሳነዋል? ስለዚህ በማህፀኗ ውስጥ ኢየሱስ ተጸነሰ። ጮኛዋ ግን ያው ዮሴፍ እንደ ማንኛችንም ሰው ስለሆነ ይህንን ነገር ባየ ጊዜ የሆነውን ተመልከቱ። ጮኛዋ ዮሴፍ ጻድቅ ሆኖ ሊገልጣ ስላልወደደ ማለት በዛን ጊዜ አንድ የታጨች ልጃገረድ አርግዛ ከተገኘች ባለጌ ነች ማለት ነው። በሰው አስተሳሰብ እንዴት ዝም ብላ ጮኛዋን ሳታገባ ትዳር ሳትመሰርት እንዴት አርጋ አርግዛ ተገኘች? ባለጌ ብትሆን ነው እንጂ ብሎ ሰው ስለሚያስብ እሱ ግን በጣም ግሩም የሆነ እግዚአብሔር ሰው ስለሆነ እኔ እሷን አጋልጬ የእሷን ስም አጥፍቼ አደጋ ላይ ከምትወድ እኔ እንደዚሁ ተዋታለሁ ብሎ ሲያስብ የሆነውን ነገር ምንድን ነው? ሊገልጣ ስላልወደደ በስውር ሊተዋት አሰበ። እርሱ ግን ይህን ሲያስብ እነሆ የጌታ መልአክ በሕልም ታየው፣ እንዲህም አለ፣ የዳዊት ልጅ ዮሴፍ አለ። እዛን ጊዜ ዮሴፍ እንጨት ጠራቢ ነው፣ አናጺ ነው። ከዳዊት ቤት መምጣቱ ተረስቷል። የዳዊት ቤት የት እንዳለ የሚታወቅበት ዘመን አለም። አንተ ረሳኸው እንጂ እግዚአብሔር አልረሳኸው። አንተ በሰዎች አትታወቅ እንጂ አንተ የዳዊት ልጅ ነህ አለው። ጌታ ስሙ የተባረከ ወገኖች። አንዳንድ ጊዜ እኛም ራሳችንን ልንረሳ ሰዎች በሰዎች ፊትም ልንረሳ እንችላለን። እግዚአብሔር ግን አይረሳንም። ጌታ ይባረክ። ና የዳዊት ዮሴፍ ሆይ ከእሷ የተጸነሰው ከመንፈስ ቅዱስ ነውና እጮኛህን ማርያምን ለመውሰድ አትፍራ፣ ልጅም ትወልድልሃለች፣ እርሱ ሕዝቡን ከኃጢአታቸው ያድናቸዋልና ስሙን ኢየሱስ ትለዋለህ። በነቢዩ ከጌታ ዘንድ እነሆ ድንግል ትጸንሳለች፣ ልጅም ትወልዳለች፣ ስሙንም አማኑኤል ይሉታል የተባለ ይፈጸም ዘንድ ይህ ሁሉ ሆኗል። ትርጓሜውም እግዚአብሔር ከኛ ጋር ነው የሚል ነው። ዮሴፍም ከእንቅልፉ ነቅቶ የጌታ መልአክ እንዳዘዘው አደረገ። ጮኛውንም ወሰደ፣ የበኩር ልጇንም እስክትወልድ ድረስ አላወቃትም፣ ስሙንም ኢየሱስ አለው። የጌታ ስም የተባረከ። የጌታችን የኢየሱስ አመጣጥ እንደዚህ ነው ወገኖቼ። ከዳዊት ቤት ነው የመጣው፣ በስጋ አይደለም የመጣው። ማለት በስጋ አይደለም የመጣው፣ በስጋ ደረጃ ወንድና ሴት በሚያደርጉት ግንኙነት አይደለም ማለት ነው። ጌታ ክርስቶስ እዚህ ላይ አሁን ፍጹም ሰው ሆኖ ነው የተጸነሰው፣ ፍጹም እንደ ሰው ነው የተረገዘው፣ ሰውም ሆኖ ነው የተወለደው። ጌታ ስም የተባረከ ይሁን። ግን በስጋ አይነት መንገድ አይደለም የመጣው። በስጋ እኛ በምናውቀው ባልና ሚስት ተጋብቶ በሚያደርጉት ግንኙነት አይደለም የመጣው። አዎ ከዳዊት ቤት ነው የመጣው፣ ነገር ግን እሱ ቀድሞ የነበረ አምላክ ነው። የእግዚአብሔር ልጅ ነው። ከዘላለም እስከ ዘላለም የሚኖር ንጉስ ነው። አሁን ግን በማርያም ማህፀን ውስጥ መንፈስ ቅዱስ እንዲጸነስ አደረገው። ሚስጥሩ ለዮሴፍ ተገለጸለት። አንተ እንዳሰብከው አይደለም፣ እሷ ባለጌ አይደለችም። የተጸነሰው የልዑል የእግዚአብሔር ልጅ ነው። በመንፈስ ቅዱስ ነው የጸነሰችው። አትፍራ፣ ውሰዳት። እሱ ህዝቡን ከኃጢአት ሁሉ የሚያድን ነው። የተስፋ ቃሉ የሚፈጸምበት ነው። እግዚአብሔር አስቀድሞ በነቢዩ እነሆ ድንግል ትጸንሳለች ወንድ ልጅም ትወልዳት ስሙንም አማኑኤል ይሉ ተብሎ የተባለው ይፈጸም ዘንድ ይሄ ሆኗል ሲለው ዮሴፍ ምንም አላንገራገርም፣ አላጉረመረምም። ወዲያውኑ እግዚአብሔር እንደተናገረው ሄዶ ጮኛውን ማርያምን ወሰደ። የጌታ ስም የተባረከ ይሁን። ወገኖች እግዚአብሔር ሲናገረን እግዚአብሔር የተናገረን እናድርግ። አንዳንድ ጊዜ ብዙ ነገር ላይገባን ይችላል። እኔና እናንተ ካሰብነው፣ ከተለማመንነው፣ ከሰዎች ከሰማነው፣ ካነበብነው ያለፈ ነገር እግዚአብሔር በሕይወታችን ሊያደርግ ይችላል። ይህን ግን ስል አስተውሉ፣ እኔ እግዚአብሔር ስለሚያደርገው እንጂ እናንተ ፈጥራችሁ ስለምታስቡት አይደለም የምናገር። እና አሁን ዮሴፍ የተገለጸለት
እሱ ፈልጎ ያመጣው ነገር አለ። የእግዚአብሔር መልአክ ነው የተናገረው። እግዚአብሔር ነው የተናገረው። ስለዚህ እግዚአብሔር ሲናገረው እግዚአብሔር እንደተናገረው አደረገ። የእግዚአብሔርን ፈቃድ ፈጸመ። እግዚአብሔርን ፈቃድ ስንፈጽም እግዚአብሔርን እናገለግላለን ወገኖች። ስለዚህ ጌታ ኢየሱስ በዚህ መንገድ ነው የመጣው። ና አሁን እንግዲህ በስጋ ስንመለከት ጌታ ኢየሱስ የዳዊትም ልጅ ነው። በስጋ ከዳዊት ቤተ ነው የመጣው ክርስቶስ ኢየሱስ። በሮሜ ምዕራፍ 1 ቁጥር 3 እና 4 ላይ ምን ይላል ሐዋርያው ጳውሎስ? ይህም ወንጌል ይላል። ማለት ወንጌል ሲል የክርስቶስ ኢየሱስን እሱ የሰራውን ስራ፣ እግዚአብሔር በልጁ የፈጸመውን ስራ፣ በመስቀል ላይ የተፈጸመውን፣ በትንሣኤው የሆነውን ወንጌል ምን ይላል? ይህም ወንጌል በስጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። አሜን። በስጋ ከዳዊት ቤት ነው። ነገር ግን ጌታ ኢየሱስ በስጋ ብቻ አይደለም የእሱ ማንነት የሚገለጸው፣ በመንፈስ ግን እሱ ከዘላለም የእግዚአብሔር ልጅ ነው። ሞትን ድል አድርጎ በመነሳቱ የእግዚአብሔር ልጅ መሆኑ ተገልጧል። አዎ እንደ ሰው በመስቀል ላይ የኔና የናንተን በደል ተሸክሞ ሞቷል። ነገር ግን ሞቶ አልቀረም። በሶስተኛው ቀን የአምላክ ልጅ ጌታ ኢየሱስ በእግዚአብሔር መንፈስ ቅዱስ ጉልበት ሞትን አሸንፎ ለእኔና ለእናንተ ድል ለመስጠት ተነስቷል። ስለዚህ ክርስቶስ ኢየሱስ የማን ልጅ ነው? እኔና እናንተ ትክክለኛ መረዳት ይኖር፣ ኢየሱስ ክርስቶስ የማን ልጅ ነው? አዎ በስጋ የዳዊት ልጅ ነው። ይህን አንክድም። ግን የዳዊት ልጅ ብቻ አይደለም፣ የእግዚአብሔርም ልጅ ነው። እሱ ራሱ እግዚአብሔር ነው። እግዚአብሔር ወልድ ነው፣ አምላክ ነው። ይህንን እውነት ነው ማወቅ ያለብን። ባለፈው ክፍለ ጊዜ ላይ እንዳየ ነው በቤተክርስቲያን ታሪክ ውስጥ ብዙ የተሳሳቱ እነሱ ተሳስተው ሌሎቹን ያሳሳቱ ትምህርቶች፣ አስተምሮች ተነስተዋል። ባለፈው የተናገሩትን ታስታውሳላችሁ። ኢቦናውያን የሚባሉ እነሱ ክርስቶስ ሰው ብቻ ነው። ልክ ሲጠመቅ መንፈስ ቅዱስ በኃይል መጣ፣ ተቀባ፣ ክርስቶስ ሆነ። ልክ ወደ መስቀል አካባቢ ሲደርስ ደግሞ ልክ ከመሞቱ ቀደም ብሎ ክርስቶስ ተለየው፣ ቅባቱ ተለየው ይላሉ። እግዚአብሔር ቃል እንደሱ አይልም። ክርስቶስ ሲጸነስም ክርስቶስ ነው፣ ሲጠመቅም ክርስቶስ ነው፣ ሲሰቀልም ክርስቶስ ነው፣ ሲሞትም ከሞት ሲነሳም ክርስቶስ ነው። እግዚአብሔር ቃል እነሱ እንደሚቀባጥሩት አይናገርም። ደግሞ አረዎሳውያን የሚባሉ በተለይ በአራተኛው ክፍለ ዘመን ላይ በአሌክሳንድሪያ በግብፅ ውስጥ የተነሳ ሐሰተኛ አስተማሪ ነበር። ክርስቶስ አምላክ ሳይሆን ፍጡር ነው። በእርግጥ ቀደም ብሎ የተፈጠረ ፍጡር፣ እግዚአብሔር የተጠቀመበት ፍጡር ነው ብሎ ማስተማር ጀምሮ ነበር። ነገር ግን የቤተ ክርስቲያን አባቶች በ325 ዓመተ ምህረት ተሰብስበው አሪዎስን አወገዙት። ክርስቶስ ፍጡር ሳይሆን ፈጣሪ ነው፣ አምላክ ነው። አዎ ፍጹም ሰው ፍጹም አምላክ ነው። እሱ ብቻማ አይደለም ወገኖች። እነዚህ የስህተት አስተማሪዎች እንደው ለምሳሌ አልጠቀስኩ እንጂ ብዙዎች የስህተት አስተማሪዎች ነበሩ። የእነዚህ የአርዮሳውያን አስተምሮ የዘመኑ ደግሞ ሐሰተኛ አስተማሪዎች የጆባ ብቻውን አምላክ ነው፣ አምላክ ነው። የማይጠፋው የዘመናት ንጉሥ ኢየሱስ ነው። እስካሁን ድረስ ፕሮግራማችንን ስትከታተሉ የነበራችሁ ጌታችን ኢየሱስ ክርስቶስ ዘላለም በረከትና ጸጋው ከእናንተ ጋር ይሁን። ሰማችሁት የሕይወት ቃል በሕይወታችሁ መታነጽንና በረከትን ያምጣላችሁ። በስመ አብ በስመ ወልድ በስመ መንፈስ ቅዱስ አንድ አምላክ ስም አሜን። ወዳጄ ነው አመልክ ጌታዬም አምላክም